ውድ ጓደኞቼ ይኸውላችሁ እንግዲህ የሰራሁ ፒዛ ይህን ይመስላል። ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ የሆኑ ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷቸው ማለት ነው። በጣም ስዊት የሆነ እንትን ነው ፒዛ ነው የሰራሁት። ያው ከላይ ትንሽ ቀንበር ስላለ ነው። ሰምታችሁ ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም ዩቱብ ቻናል ቤተሰቦች ሰላም ብያለሁ። ዛሬም እንደተለመደው ሰላማችሁ ብዝት ይበልልኝ ጓደኞቼ። ዛሬ ፒዛ ልሰራ ነው እና አብራችሁኝ እስከ መጨረሻው ድረስ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ አብራችሁ ተከታተሉ። ይሄ ኩፍ ብሏል፣ ይኸው ተመልሶ ነው ማለት ነው። ላሳያችሁ አብረን እንስራ ብዬ ነው እንደዚህ እንትን ያልኩት እንጂ ከመጀመሪያ ጀምሬ እንትን አላልኩ፣ ቪዲዮ አልሰራሁም ማለት ነው። አቦካኩ ያው ታውቃላችሁ አቦካኩን። እና አሁን ወደ አሰራሩ ጓደኞቼ፣ አሁን እንደዚህ አሁን በዚህ አለስልሻለሁኝና ቅርጽ እንዲያወጣ ከጫፍ ከጫፉ ትንሽ ትንሽ ቆረጥ ቆረጥ አደርግለታለሁ ማለት ነው። ላሳያችሁ ብዬ ነው። ያው እራት እየሰራሁኝ ነው። ያምራል። ያምርም የምሰራው ፒዛ ማብራት ብዙ የለም ይታያችኋል ብዬ ተስፋ አደርጋለሁ። የኢትዮጵያ ማብራት ነው የኛ ማብራት፣ የአረብ ሀገር እንዳይመስላችሁ። እና አሁን ይህንን እቃ ላይ አርጌ የምሰራበት እቃ ላይ ያሳያችኋል። አሁን የውላችሁ እንደዚህ አርጌ ሳህን ነው ላይ ሆኑ መኮሮኒ የምጨምረው ኦቨን ውስጥ የምጨምረው ሳህን ነው። ጥቁር ስለሆነ ብዙ ያስታውቃችሁም። አንሶርሴን እጨምራለሁ። እንደዚህ ቅብት ታረጋላችሁ። ይኸውላችሁ ጓደኞች፣ አሁን ሶርስ ብዙም እንትን አለንም። አሁን ቺዝ ወይም ጊቭን ማዘር የለም እንትን እላለሁ ማለት ነው። በደንብ ይህንን እንዲህ ይጨምራለሁ እላችኋለሁ። ከእናንተ የሚጠበቀው ላይክ፣ ሰብስክራይብ፣ ኮሜንት ማድረግ ብቻ ነው። እንግዲህ የሁላችሁ እናቴ ቀን በቀን ነው እኔ በየአይነቱ የሚያሰሩኝ የሚያስፈጉኝ እላችኋለሁ ውድ ጓደኞቼ። ብቻ እናንተ ላይክ ሰብስክራይብ አድርጋችሁ ከዚህ ቤት ገላግሉኝ እላችኋለሁ። ገላግሉኝ አይገልጸውም። እና አሁን የሁላችሁ እንደዚህ ከጨረስኩ አሁን ትናንሽ ነው የሚፈልጉት። እኔ ግን ስለሚያደክመኝ ነው እንደዚህ አንድ የሰራሁት እንጂ ትናንሽ ፒዛ ነው እነሱ አንዳንድ የሚበሉት ሳይቆራረጥ ማለት ነው። እንደዛ ነው እነሱ የሚፈልጉት። እኔ ግን ይደክመኛል፣ እሱን ሙቀትም ስለሆነ ሙከይፍ የለም ኩሽና ውስጥ እና እንትን እያልኩ ነው እላችኋለሁ። አሁን ደግሞ ይሄን እጨምራለሁ። እዛ ዘይቱን ነው የሚባለው አይደል? ከላይ ይሄን እጨምራለሁ እና ለአስር ደቂቃ እንትን እላለሁ ማለት ነው። ቁጭ አድርገዋለሁ ብድግ እስከሚል ማለት ነው። አሁን እንደዚህ እንደሆነ እንትን ብል ይኸውላችሁ፣ እዚህ ጋ አሁን ፍልፍል ከቢር የሚሉት አለ። እሱን ቲማቲም፣ ሽንኩርት ምናምን ይጨመራል። እነዚህ ግን ልጆቹ ስለማይበሉ እኔ ምንም ነገር አልጨመርም። ያው ሰውየው ከበላ ሴትየዋ ከበሉ ለብቻ ነው የምሰራው እንጂ ይሄ ለልጆቹ ነው እንደዚህ የምሰራው ማለት ነው። እና ኮፍ ትንሽ ኮፍ ካለ በኋላ ከአስር ደቂቃ በኋላ ኦቨን ውስጥ ስጨምር መልሼ አሳያችኋለሁ ማለት ነው። ሰላም ውድ ጓደኞች፣ የውላችሁ አሁን ሁለት ነው የሰራሁት። የውላችሁ ጥቁር ስለሆነ እንትኑ ይሄ ከስር ያለው እንትን አይልም፣ ሴራሚክ ነው የሚሉት እና ትንሽ ኮፍ እስከሚል ድረስ ጠብቁ እሺ። ሰላም ጓደኞቼ፣ አሁን የውላችሁ ኮፍ ብሏል። ለእናንተ ስለማይታያችሁ ነው ብድግ ብሏል። እንትኑ ራሱ ጊቭኑ ራሱ ቀልጧል ማለት ነው ስለቆየ። ይኸው እንደምታዩት ጨምሬያለሁ ኦቨን ውስጥ 15 ደቂቃ ወይም 17 18 ደቂቃ ከዚህ በላይ እንትን አለን አላቆየውም ማለት ነው። በ180 ዲግሪ ነው እንትን የምለው። ላይክ ሰብስክራይብ አድርጉ። ይኸውላችሁ እንዴት እንደሚያምር እያያችሁት ነው። አሁን ትንሽ ነው የቀረው፣ ትንሽ ቡኒ ከለር ሲሆን አወጣዋለሁ ማለት ነው። ሰላም የኔ ቤተሰቦች እንዴት ናቸው? ይኸውላችሁ ፒዛዬን እንደዚህ እስኪ ላሳያችሁ። ይኸውላችሁ አሁን ደርሷል ማለት ነው። በጣም ነው የሚያምረው።
ይሄ እንደምታዩት እየቆራረጥኩኝ ነው። በጣም የሚያምር ቤዛ ነው የሰራሁትና ላይክ ሰብስክራይብ አድርጉ እሺ። ትወዱታላችሁ ብዬ ያው እንግዲህ ተስፋ አደርጋለሁ ማለት ነው። ሰላም ጓደኞቼ፣ አሁን ይኸውላችሁ ቤዛ ማለት ነው እንደዚህ። አሁን ጨለማ ስለሆነ ነው ማብራት፣ አንድ መብራት ነው። ኩሽናው ትልቅ ነው በጣም እና እራት ነው የሰራሁት። ይኸውላችሁ እንደምታዩት የሚያምር ቤዛ ሰርቻለሁ። አጀሪት ይዛ ነው እኔ እንትን እና ላይክ ሰብስክራይብ ኮሜንት አድርጉ እሺ ውድ ጓደኞቼ እላችኋለሁ። ለዛሬ የሰራሁ ቤዛ እራት ይህን ይመስላል እላችኋለሁ። አያምርም? ያው በሩቅ